በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ይህን ዓለም ፈጥሮ የሚገዛ አምላካችን የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካቲት 13 ቀን ከሚታሰቡ ቅዱሳን መካከል ዛሬ የሁለት ቅዱሳንን ታሪክ ይዘንላችሁ ቀርበናል። አንደኛ የምንመለከተው የቅዱስ አውሳቢዮስ ካልዕ ወይንም ጦመ ዜናን ታሪክ ይዘንላችሁ ቀርበናል። እኚህ አባት በዚህ ቀን አመታዊ መታሰቢያ ባላቸው ይደረጋል። እኛም ይህን አስመልክተን የቅዱሱን ታሪክ ይዘንላችሁ ቀርበናል። ሌላው በሁለተኛ ደረጃ የምንመለከተው የቅዱስ ማርፊክቶር ታሪክ ነው። ይህም ቅዱስ በዚህ ቀን የተወለደበት ዕለት ነው። ቤተክርስቲያናችንም ልደቱን አስባ ይህንን ቅዱስ በዚህ ቀን ታስበዋለች። እኛም ይህንን አስመልክተን የሚከተለውን ዝግጅት ይዘንላችሁ ቀርበናል። ተከታተሉን። ቅዱስ አውሳቢዮስ ካልዕ ወይንም ጦመ ዜና። ቅዱስ አውሳቢዮስ በወጣትነቱ ከተባረከች ሚስቱ ጋር በድንግልና ኖረ። በዘመኑ ባህር ውስጥ ሰጥሞ ይጸልይ 4000 አቡነ ዘበሰማያትን በአንድ ቀን ያደርስ የነበረ ቅዱስ ነው። ስለ ሃይማኖትም በቀስት የተወጋ በእሳት የተቃጠለ አካሉን ቆራርጠው የጣሉትና እግዚአብሔር ከሞት ያስነሳው ጻድቅና ሰማዕት ነው። ከዚህ ሁሉ በኋላ ከነ ሥጋው ወደ ሰማይ ተነጥቆ ለ14 ዓመታት ቆይቷል። ወደ ምድርም ተመልሶ ለ40 ዓመታት በሐዋርያነት ከ85000 በላይ አሕዛብን ወደ ሃይማኖት መልሷል። ጌታም በስሜ የተማጸነውን እስከ 7 ትውልድ ምርልሃለሁ ብሎታል። አባቶቻችን ደግሞ ስም አጠራሩ የከበረ ዜና ሕይወቱ ያማረ ሲሉ ይጠሩታል። የቅዱሳኑን በረከት ያድለን፣ አሜን። በሁለተኛ ደረጃ የምንመለከተው ደግሞ የቅዱስ ማርፊክቶርን ታሪክ ነው። ተከታተሉ። ማርፊክቶር ቅድስት ቤተ ክርስቲያናችንን በደማቸውና በገድላቸው ያስጌጡ ብዙ ሰማዕታት አሉ። ነገር ግን ከኮከብ ኮከብ ይበልጣልና ማን እንደ ጊዮርጊስና ቅዱስ እስጢፋኖስ? ከነዚህም ቀጥለው ከሚጠሩ ሰማዕታት ደግሞ አንዱና ዋነኛው ቤተ ክርስቲያን ማር የምትለው ቅዱስ ፊክጦር ነው። እስቲ ከበዛው መዓዛ ገድሉ ጥቂት እንካፈል። ቅዱስ ፊክጦር አባቱ ሃርማኖስ ይባላል። አረማዊና ጨካኝ ነው። እናቱ ግን የተመሰገነች ቅድስት ማርታ ትባላለች። ልጇን እንደሚገባ አሳድጋ 20 ዓመት ሲሞላው የአንጾኪያ ንጉሥ የሰራዊት አለቃና በመንግሥቱ ሦስተኛ አድርጎ ሾመው። የድሮዋ አንጾኪያ ወይንም ሮም እንደ ዛሬዋ አሜሪካ ዓለምን የተቆጣጠረች አገር ነበረች። ቅዱስ ፊክጦር ደግሞ ደም ግባቱ ያማረ በጦርነትም ኃይለኛ ስለነበር ሁሉ ያከብሩት ይወዱትም ነበር። እርሱ ግን ቀን ቀን ሲጾም ነዳያንን ሲያበላ ይውል ነበር። ሌሊት ደግሞ እኩሉን ሲጸልይና ሲሰግድ እኩሉን የእስረኞቹን እግር ሲያጥብ ያድር ነበር። ይህ ሁሉ ሲሆን እኮ እርሱ የንጉሡ ሦስተኛ የሰራዊትም አለቃ ነው። በዘመኑ የሚያገድፍ ምግብና የወይን ጠጅ በአፉ ዙሮ አያውቅም። ከነገር ሁሉ በኋላ ንጉሡ ዲዮቅልጥያኖስ ካደ። ዘመነ ሰማዕታትም ጀመረ። አብያተ ክርስቲያናት ተቃጠሉ። ከ47 ሚሊየን በላይ ክርስቲያኖች በመንኮራኩር ተፈጩ፣ በመጋዝ ተተረተሩ፣ ለአራዊት ተሰጡ፣ በግፍም ተጨፈጨፉ፣ ቀባሪ አጥተውም ወደቁ። በዚህ ጊዜ ማር ፊክጦር እናቱን ቅድስት ማርታን በእንባ ተሰናብቶ ወደ ንጉሡ ቀርቦ በክርስቶስ ስም ታመነ። ክፉ አባትም በልጁ ላይ ሞትን መከረ። ከዚያም ቅዱሱን አፉን በብረት ለጉመው ወደ ምድረ ግብፅ አወረዱት። መሪያቸው እንዳልነበረ ወታደሮቹ እንኳን መኳንንቱ ሁሉ ተዘባበቱበት። እርሱ ከምድራዊ ንግሥና ሰማያዊ መንግሥትን በሰዎች ፊት ለመክበር ስለ ክርስቶስ ሲል መናቅን መርጧል። ለቀናት፣ ለወራት፣ ለዓመታት መኳንንቱ የተፈራረቁ አሰቃዩት። በእርሱ ላይ ያልሞከሩት የሥቃይ ዐይነት አልነበረም። አካሉን ቆራርጠዋል፣ ዐይኖቹን አውጥተዋል፣ ምላሱን ቆርጠዋል። ሚያዝያ 27 ቀን ግን በሰይፍ አንገቱን ቆርጠውታል። ስለዚህም እናት ቤተ ክርስቲያን በታላቅ ማክበር ታከብረዋለች። እግዚአብሔር ለቅዱስ ፊክጦር እንዲህ አለው፣ እንደ አቅሙ ስምህን የጠራ መታሰቢያህን ያደረገ ስምህን ያከበረ የብርሃን ልብስ አጎናጽፌ ወደ መንግሥተ ሰማያት አስገባዋለሁ። ይህች ቀን ማር ፊክጦር የተወለደባት ናት። በዚህች ቀንም እናቱ ቅድስት ማርታን እናስባታለን። እግዚአብሔር
ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመጸኛ አይደለምና በእውነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ ያንዳንዳችሁ ያን ትጋት እስከመጨረሻ እንድታሳዩ እንመኛለን። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 6 ከቁጥር 10 እስከ 12 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይታኮት ወይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።